ኖ ሼክስፒር እኛም አለን እርስሙን ቢወስዶም ሰኞ ቢባልም ቸር ያለ እርሱ የለ ይመስል ጻፊ ቃላት ቀመር አሳላፊ ሀቅ ከሌለ ላይ ወለዱ ገና በማፀን አለምን የካዱ እናቤ ጎበኛዩ ተከካዱ ማኖ ሼክስፒር እኛም ደግሞ አለን ግጥምና ዘዬ የእናት ፊርሜ ይኖር የጸጌ ያለ የሚወርድ መልእክተ ዮሐንስ ነው መጀመሪያ ያነበብኩት። ከፊደል በኋላ መልእክተ ዮሐንስ ነው። እሱ ቢሆንልኝ ደስ ይለኛል። እዛ አምባና ሳቅ አምባና ፈገግታ ነው። እሺ የልጅነት ጊዜ ላይ ነው የፍቅር ከመቃብር አንዳንድ የማይጠቀሱ አሉ። በቃ ናቸው እነሱ መጥቀስ መርከስ ማርከስ የሚመስለኛል። አሁን የገጸጌ እሳት ወይ አበባ ብልህ ከኔ የጠበቅ የእውነት ከኔ የጠበቅ አዲስ አለማየሁ ብል ገብረ ክርስቶስ ደስታ መጠራት አለባቸው በተገቢውና በእንትኑ ግን ለማለት ያህል ማለት ልክ አይደለም እና ካለማለት እኩል ዝም ብሎ ለማለት ያህል ማለት መልእክተ ዮሐንስ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቤተክርስቲያን ውስጥ ነው የልደት ቀን የገና ሰሙን ላይ እና መድረኩን ሰዋስወ ብርሃን ቅዱስ ጳውሎስ ይባላል ያደኩበት ቤተክርስቲያን እዛ ያው በትምህርት ቤትና በአብያተ ክርስቲያናት ነው እንግዲህ የጥበብ ሌላው መገለጫውና እዛ ነው የድራማ ሰርተን ነበር እኔ የሰንበት ተማሪዎች ሌሎችም ዲያቆናት አብረው ተቀላቅለን የሰራነው ድራማ በረቱን መስራት ነበረብን ኩበት እናገባ በወቅቱ የነበሩት አባት ሁሉ ምንድን ነው ልታቃጥሉት ነው ወይ ብለው ትንሽ አስመርረው ነበር። ከዛ በኋላ ግን መድረኩ ተፈቅዷል እና እኔ ነኝ የጻፍኩት። በስነግጥም ነው የጻፍኩት። ቲያትር ነው፣ የልደት ቲያትር ነው። በአጋጣሚ የሮድስ ነው እኛ ነው የሰራሁት። ነቢዩ ሚኪያስ አይቷት ተፈታ፣ አያ በቅሎባት እንዳልነበረች ተረስታ፣ አየናታ ተወልዶባት ጌታ እያለ እኛ የልደት እንትን ነው ድራማ እዛ ላይ እርሱ ከሰማይ ፍራሽ ላይ ደመና ዘገነ። ደመናው ወይ አልተቀመጠ ወይም አልቀለጠ፣ እንዲያው ግን ተነነ። ምንም አይነት ሆነ ማለት ልጁ እውነት ለማሳየት ደመና ቢዘግንም መዳፉ መሃል ግን ምንም ነገር የለም። ምክንያቱም እውነትን ያፈቅራል፣ የእውነትን ትርጉምም ጥንቅቅ አድርጎ ያውቃል፣ ለእውነትም ይሞታል። እርሷ እንዲህ ጠየቀችው፣ ከሰማይ ፍራሽ ላይ ደመና ብርድ ልብስ ስትቦጭቅ ባይህም ከእጆች መሃል ግን አንዳች ነገር የለም። ስለዚህ እንዲህ ያለ ሀሳብ እውነት ነው እንዲባል በአይኖቻችን መሃል ሊታየን ይገባል አለች። የቢኒያም ከበደ የሚያዘጋጀው የኤግዚቢሽን ማዕከል ዛሬ ልናገረው። ኤግዚቢሽን ማዕከል የፈረሱ መልኮች የሚል በጣም እኔ የምወደው ግጥም እያነበብኩ ነበር። በአጋጣሚ እኔ መጽሐፍ ይዞ ማንበብን ብዙ አልወድም። የሚገርም እንትኑ ወረቀቱን ይዤ ባነበው ደስ ይለኝ፣ ለእንቅስቃሴም ለምንም ያመቸኛል። እና እሱን ግጥም እያልኩት ሁለት ፔጅ ነው አራት ፔጅ እንደሆነ አስታውሳል። በጀርባው ስገልጠው በጀርባውም ተጽፎ በስር ሌላ ግጥም ነው። የፈረሱ መልኮች ነው እንደምታውቀው፣ የሆኑ ክስተቶችን ሁኔታዎችን የሚያሳይ ግጥም ነው። መፍረስ ምን ይመስላልንም እያሳይ ያለ ግጥም ነበር። ማለት ስለው እንደጨረዛ ሁለተኛውን ፔጅ እንደጨረስኩት የለም፣ ይህንም ብገልጠው ሌላ ግጥም፣ ይህንም ብገልጠው። ስለዚህ ምንድን ነው ማድረግ ያለብኝ? ሁለት ነገር እያሰብኩ ነው። እንደገና ለማረጋገጥ እየገላለጥኩ ነው የምለው። ከየመሃሉ ጥሩ ጥሩ ህይወት ያላቸው መስመሮች የሚባሉ አሉ አይደለ? በስነ ግጥም ውስጥ እሱን እየመዘዝኩ እያልኩኝ ነገሩ ለመያዝ ሞከርኩኝ። ወዲያው የመጣልኝ ግን መጨረሻ ላይ ያለውን ሁለተኛው ገጽ ላይ ያለውን ግጥም ብዬ ይህን ግጥም እዚህ ጋር አቆመዋሉ አልኩ። ሳልጨርሰው አቆመዋሉ አልኩ። መፍረስ ምን አይነት እንደሆነ
መፍረስ ውበት ሲፈርስና ሲወድቅ ምን አይነት ትርጉም እንዳለው እንድንረዳ ይሄን ግጥም እዚህ ጋር ቆሟል ብዬ ወሰድኩ። እርሱ ምላሽ እንዲሆናት እውነት እንዲገባት በቀኙ ጆሮዋ ሀሳቡን ቹክ አላት። ይህንን ነገራት። ቅድም አበባ ነው ያልሽው ከፀጉርሽ መካከል ሰክተሽ ያኖርሽው የመጠሪያ ስሙ አበባነት ቀርቶ አበባነት ሞቶ ጌጥ ሆኗል ትርጉሙ። ቅድም አበባ ነው ያልሽው ከፀጉርሽ መካከል ሰክተሽ ያኖርሽው የመጠሪያ ስሙ አበባነት ቀርቶ አበባነት ሞቶ ጌጥ ሆኗል ትርጉሙ። ድጋሚ ጠየቀች ግራ እየተጋባች አልገባኝም አለች። ምክንያት ልጅት ውበት ሚማርካት የሴት ተምሳሌት ናት። አሁን የውበትን ትነት የእውነትን ምንነት ገላልጦ ሊያሳያት እጅጉን አብዝቶ ስለሚያፈቅራት እርሷ የምትወደውን ስጦታ ሊሰጣት እጆቹን ዘርግቶ ኮከብ ዘገነላት።